ከጎናቸው ያለውን ሰው ጌታ እንደገና ወደ አንተ ይመጣል በሉት። እሺ ጌታ እንደገና ይመጣል በሉ። ጌታን ስትቀበሉ ጌታ ተገልጦላችኋል አረ? ያኔ የመጀመሪያ ጌታ ተገልጦልን እጅ ሰጥተን ወደ ጌታ የመጣ ነው። ዳግመኛ ተገለጠላችሁ ይላል አይደል መጽሐፍ? ዳግመኛ እግዚአብሔር አንቺ ተስፋ በቆረጥሽበት ጉዳይ ላይ በአራት ነጥብ በደመደማችሁበት ኬስ ላይ ጌታ ይመጣል። እስቲ እጃችሁ ከፍ አድርጉና ጌታ ይመጣል በሉ። መጽሐፍ ቅዱስ ያዛችሁ ዮሐንስ ወንጌል ምዕራፍ 21 እናነባለን። እስቲ አቢ አለፍ አለፍ እያልክ ታነብልናለህ። ማካፍላችሁ ርዕስ ጌታ ዳግመኛ ይመጣል። አሜን። እስቲ ጌታ ዳግመኛ ይገለጣል በሉ። እስቲ ጌታ ዳግመኛ ሲገለጥ የሆኑ ተአምራቶች እዚህ ክፍል 3 ተአምራቶችን እናያለን። በዚህ ሳምንት በራፋችሁ ላይ ጌታ እኮ ነው። ማን ነው በሩን የከፈተልሽ? ጌታ እኮ ነው። ማን ነው ምርኮህን የመለሰ? ጌታ እኮ ነው። ማን ነው ጣልቃ የገባልህ? ጌታ እኮ ነው። ማን ነው የደረሰልሽ? ጌታ እኮ ነው። እስቲ 3 ጊዜ ጌታ እኮ ነው። የመጨረሻ ጌታ ምስክር ነው የምነግራችሁ። በዚህ ጉባኤ ጌታ እንዳለ ዛሬ አረጋግጣችሁ የምትወጡበትን አንድ ምልክት ልንገራችሁ። እስከ ዛሬ ጸልያችሁ አጸልያችሁ ዋጋ ከፍላችሁ አንብታችሁ ብዙ ውጣ ውረድ ውስጥ ያለፋችሁ ሰዎች፣ መቼ ነው የምትመጣው? መቼ ነው የምታየኝ የምትሉ ሰዎች፣ መቼ ነው እጅ የምዘረጋው? መቼ ነው ከገባሁበት ጉድጓድ ባዶነት የምታወጣኝ ያላችሁ፣ በዚህ ሳምንት ጌታ እኮ ነው። እስቲ እጃችሁ ከፍ አድርጉና ጌታ እኮ ነው በሉ። አንድ ሰው ጌታ እኮ ነው ይበለኝ። ይታየኛል፣ ሰፈር ሲረበሽ፣ ቤተሰብ ሲረበሽ በምስጋናችሁ፣ ዘመዶቻችን ሲረበሹ በምስጋኖቻችን። እስቲ ሁለት እጃችሁ ከፍ አድርጉና ጌታ እኮ ነው። መልእክት ይዤ ነው ዛሬ ከዚህ ከሐዋሳ የመጣሁት። ለአንድ ሰው እተነብያለሁ። በተዋረዳችሁበት ስፍራ በሚመስልበት ጌታ እኮ ነው የምትሉበት የምስጋና በር ይከፈታል። የእልልታ በር ይከፈታል። አንድ ሰው ለምን ጮኸ? አሜን። ምን ይላል? ምን ይላል? አቤ ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እስቲ ጮክ ብላችሁ እንደገና ተገለጠላቸው በሉ። እንደገና ተገለጠላቸው። በምን ባህር? በጥብርያዶስ ባህር። በይህ ጥብርያዶስ ባህር የሚባልበት እነ ጴጥሮስ ምን የሚያጠምዱበት ነው? አሳ የሚያጠምዱበት ባህር ነው። አሳ የሚያጠምዱበት ባህር ነው። ይቤዥናል ያልነው፣ ያድነናል ያልነው ለእስራኤል ምን ይመልሳል ያልነው? መንግስት ይመልሳል ያልነው ኢየሱስ ሞቷልና፣ ስለዚህ ወደ ምናችን እንመለስ ብሎ ወደ ቀድሞ ስራችን እንመለስ ብሎ ተስፋ የቆረጡበት ሜዳ ነው። አንገት አዘቅዝቆ ያሉበት ሜዳ ላይ ጌታችን ኢየሱስ ክርስቶስ ዳግመኛ ተገለጠላቸው። የሚገርማችሁ ነገር ለነ ዲዲሞስ ለተባሉ ናትናኤል የዘብዴዎስ ልጆች እንደዚሁም እነ ጴጥሮስ ተሰብስቦ ወደ መረብ ምንድነው አሳ ወደ ማጥመድ ተመልሶ የነበሩበት ሰዓት ጨርሶ በቃ ከዚህ በኋላ ወደ ቀድሞ ነገር ብንመለስ ይሻላል ብሎ ተብረክርኮ የነበሩበት ሰዓት ኢየሱስ ዳግመኛ ተገለጠላቸው ይላል። ከጎናችሁ ያለው ሰው የሆነ ነገር ዛሬ ይሆናል በሉኝ በጌታ። ከዚህ ቤት ሳትወጡ ኢየሱስ ዳግመኛ የሚገለጥለት ሰው አለ። በተዘጋብህ በር ላይ፣ በተበላሸብህ ጉዳይ ላይ፣ ተስፋ በቆረጥክበት ጉዳይ ላይ የናፍሬቱ ኢየሱስ ዳግመኛ ይገለጣል። እጅሽ ዘርጊና አሜን ብለሽ ውሰጂ። እንደገና ምን አለ? እሺ ተገለጠላቸው። እናንብብ። ቀጥሎ እንደገና ተገለጠላቸው። እንደገና ተገለጠላቸው። እንዲሁም ተገለጠ
سمون بيتروسنا ديديموس يميبالو توماس كغليلاك آنا يهونو ناتنائل يزبديوس لجوج كدك مدامورتو ليلو جولت باندنت نبرو سمون بيتروس آسالات أمد إهدالو علاجو أشي النرسوم إنيا كانتغار انمت علن علوت وقتوم ودتان قايتو قبو بزيا ليليت منم علات أمدو بزيا ليليت منم علات أمدو أسمرات شوات يازو أشي بنقو بنقام جزي يسوس ببهر دار قومو دك مزامرتو قن يسوس مهونون على وقو يسوسم لجو چوي عندا چمي بلا الله چون على چو يلنم بلو ملسولت ارسوم مربون بتان قايتو بستك اين تالوت تاغنيو مالا چو على چو سلزي تالوت بزيان جزي كاساو بزاتي تنسا لغو تتوت آق آتا چو اشي كغونا چو يلو سو آق آتا چو بلوسي اشي يسوس يودو ينبرو دك مزمور بيتروسن جيتا كونو علو اشي كغونا چو يلو سو جيتا كونو علو بلوسي سلسي بيتروسن جيتا مهونو بسما جزي ارقانون نبرنا لبس تاتكو ود باهر راسو منا در رگ تالة كذا بوالا يلو كسي يال قلام ببلاچو بدم بسم ከጎናቹ ያለውን ሰው እንዲበሉስ አንተ በጨረስከው ጉዳይ ላይ ትንቢት ተናገሩ አንተ በጨረስከው ጉዳይ ላይ ጌታ እንደገና ክብሩን ይገልጣል እስጃቹ ከፋርጉና ክብሩን ይገልጣል ያንዳንድ ሰዎች ባዶነት ያንዳንድ ሰዎች መከራ ያንዳንድ ሰዎች ችግር ዛሬ የእግዚአብሔር ክብር ይገለጥበታል ካመናችሁ ብቻ ጨዋችሁ አሜን አሜን ይሄ አሁን ወንድሜ አባ ያነበበው ክፍል በጥልቀት ስታነቡ ጌታችን ኢየሱስ ክርስቶስ ለሐዋርያት ስንተኛ ጊዜ ሁለተኛ ጊዜ እንደገና የተገለጠበት ምዕራፍ ከሞተ በኋላ ሁለተኛ ጊዜ ነው የተገለጠው አንደኛ ጊዜ ተገለጠው በአንድ ቤት ውስጥ ተሰብስበው ምን ይያሉ ይያሉ አይሁድን ፈርቶ ደንግጦ የነበረበት ሰዓት ላይ ሰላም ለእናንተ ይሁን ደጆች ተዘግቶ ሳሉ ኢየሱስ ምን አለ ይላል መጣ ተገለጠ ሰላም ለእናንተ ይሁን ይሄው እጄኒው እግሬኒው ያሳያቸው ሁለተኛው የተገለጠው በዚህ ባህር ነው እነ ጴጥሮስ ምን ያደረጉ የነበረበት ሰዓት አሳ ለያጠምዱ ወደ ቀድሞ ስራቸው ምን ያሉበት ሰዓት የተመለሱበት ሰዓት ጴጥሮስ እነ ጴጥሮስ ان توماس ان ديديموس يتبالو حاريت كبيتروس قال انت ود متطمدبت نيدالن بلو ابروت ود بحر دار هيدو يالو ميغرماچو نغر لا طمدو هيدو ما اطمد من لالو ميلا الچال مرب بادو ياتو يالو بساعات لاي جيتام داغمنيا تغلط انا سيغلط انسو من لالو ميلا علاوقو ميلا علاوقو ميلا አጠገባቹ ያለው ሰው እሺ ከጎናቹ ያለው ሰው ነካርግና ኡነተኛ ለውጥ ይሆንልሃል በሉት በዚህ ሳምንት አነጋጋሪ ለውጥ ይሆንላቸው ሰዎች አሉ እሺ ዝም ብላቹ እጃቹ ዘርጉና ለውጥ ይሆናል በሉት የቦታ ለውጥ ይሆናል በሉት የስፍራ ለውጥ ይሆናል በሉት ቀኝ እጃቹ ከፍ አርጉና ጠላትም ወዳጅም ይያየ የኔ ነገር ይለወጣል የሚል ሰው ጮሆ አሜን ይበላይ በዚህ ሳምንት በዚህ አራት ቀን በዚህ ሶስት ቀን በዚህ ሁለት ቀን የኔና የናንተ ነገር በአዲስ አበባ አደባባይ ይቀየራል አቤት አቤት ጩናሜ ፈለይስ እስቲ ሶስት ጊዜ ለውጥ ይሆናል የመጨረሻ ድገምና ወይ እግዚአብሔር ያ ለምን ሰጋል አምናን ከቻምናን እጁን አይቻ እስቲ ተናገሩ እስቲ አንዴ ላይ እግዚአብሔር ያ እንዴት ሰጋለው በሉ እስቲ እንዴት ሰጋል አምናን ከቻምናን ከጁ በልቻ አለም ስትንጫጫ ወጨዋ ሲበዛ ለኔ ግን አንተ ነህ
يزلالم بيزا مدم دم يا إيه جو تاتو كفار قلنا يا باتر زاي يا إغزابيهن ملكو تابي كبري تغلل تبت كسو عيمرو بلا يهون مني تغلل تبت تأمرات تغلل تبت جيتا يسوس داغمينيا سي غلل سوست مرافو چنيزو نبري تغلل تو ازي كفلوس تاون نقراتشو على سوستون مراف جيتا يسوس كريستوس سوست قلف نقرو چنيزو نبر تبركركو لنبرو تسفاقورتو لنبرو ወደ ቀድሞ ስራቸው ተመልሰው ወደ ለነበሩ ሐዋርያት ኢየሱስ ጉድ ኒውስ ወይ መልካም ዜና ነበር ይዞላቸው ምን ያለው የመጣው አምላክ እንደሆነ መለኮት እንደሆነ ሞቶ ሞትን አሸንፎ እንደተነሳ ሊያረጋግጥላቸው ፈለገ ሞቱ እንዳልቀረ ሚያሳይ ማስረጃ ይዞላቸው መጣ ባዶኑ ያላችሁትን መረብ ያላጠመዳችሁትን መረብ አለ وسادونا ودبارو تلك من أرقال تالو تال بيتروس سانغراغر عندك على تلالو بلو تال لك مروان تلو سعوتا لليتو ملو سيلفاي نبر سيدك من نبرو يا قدعي بمن تمولا يا مرب بأسا تمولا مربو من اسكيل درس اسكي بتات اس درس عندان دو چاچو زبية زاري متا چوت يال قفرات چوت غرقوار يال فنك ألا چوت دنگاي ያልገባችሁ በጉድኩል ጨርሳችሁ የመጣችሁ እስኪ የመጨረሻውን እግዚአብሔር ጋር ሄጀ ለሞክር ብላችሁ የመጣችሁ ዛሬ እግዚአብሔር ነገራችሁ አንድ ብሎ ይጀምራል እስቲ ጃችሁ ከፍ አርጉና አንድ ብሎ ይጀምራል በሉ እስቲ ከጎናችሁ ያለውን ሰው እግዚአብሔር የኔን ነገር አንድ ብሎ ይጀምራል በሉ ታምናላችሁ እንድብዬ ልጸልይላችሁ ባዶ ነው ያላችሁት ነገር ወደ ሙላት ይቀየር واغا يكفلات شبت ادمياتشون واغا انفست يارغات شبت قلبتاتشون انفست يارغات شبت جزياتشون انفست يارغات شبت باونت الاتشوال اوكتاتشون انفست يارغات شبت سفرالاي اكزيابير كزيكا پروغرام بوالا دلي ستاتشوال انتغنا ببيتاتشولا لوت اكزيابير ياترغال اسيان دسو چهو انتغنا يمت آلوالوسي انتغنا يكو ونين آلوالوسي انتقنا يا سبني البلوسي تلاتي وي سما بلوسي لننا لبيتي لوت يهونال يهونسو ملاك متو قلف يلوت قلف سيستو عالو يمتا مسكن بسامنتنو كتاني متا كبر بسامنتنو كتاني متا مسكن بتورنو بيسوسم يلوت قلف زابر جاتولا ياسغبا يامنسو جو آميري بلي وسادي سيامي بلا يجيتا من فسمن علي تاغال بادو نجر ودمولاتي كايرالا ارى يلا فاهي باتنجر وغا يكفل كباتنجر ودى اكزاب باكزابير من فسلتم بي اكزابير اجيم بافي يمتن باتتا امراتي ادرغا يامنس او اميني بلاي اسيكا غون ناتشي اللوسو داغمنيا جيتا يكلت البالو የታለ የልጅነት ያምላክ ይያልከ ይመጣ የታል ትላንት ያሻገረችኝ እጅ ትላንት በር የከፈተችልኝ እጅ ትላንት ገበናዬን የሸፈነች እጅ ትላንት ባዶ ነገር ወደ ሙላት የለወጠችው እጅ ብለ አልቅሰ የመጣው አልቅሰሽ የመጣሽ በቤትሽ ውስጥ ያልተጠበቀ ታምራት ይሆናል እስቲ ከኔ ጋር የተቀመጣችሁ ብድግ በሉና እስቲ እንዲህ በሉ እስቲ ዙሩና ለውጥ ይሆናል በሉ እስቲ በሰፈሬ ላይ ለውጥ ይሆናል በሉ እስቲ በቤቴ ላይ ለውጥ ይሆናል በለሽ በነከሬ ላይ ለውጥ ይሆናል በቢዝነሴ ላይ ለውጥ ይሆናል በዚህ ሳምንት ማጣት በማግኘት ይቀየራል
بادونت بمولاتي كيران أتسوى يسبرا بتكنا يكيران إذا زكتا بكفتا يكيران بلي بلو بلو هذا كبير لوسو زكتا بكفتا يكيران بادونت بمولاتي كيران جالولا لودينيمو لتبي إخيار إندزيلشان زور إيوسو بأند سفرا بأند بوتا ياسكمدش ياقومش يبيتسم مرغم زاري سفرا إجي زرغنا يسفرا الولي وسي كنيغار سبري حلفا اللو بلي داغمين إيوسمان كوي داغمين يسو سيمتا سمون يودكو بسفرانو يتشنفو بسفرانو سايات مدو منيالو بسفرانو بادو أشوي كرو، إخيار إن دزينو ميلا تشوزار، ببادو جالسني أشوف، بجاتشولا من تا كل فيسا تشي، صليه كالاو تشي بثوتا لزاره، إن إخيار النبي إثنا بيبشاله، كيتا بزيسامن، من نجاعر يا يهونا نجار، ببيتا تشولا كالارج، بمسرة ببيتا تشولا كالارج، ببيزنس تشولا كالارج، بتدارا تشولا كالارج. أتسوى يجزر غنا آمين كغنى اللون سو ياتر كوالب تنبيبت ياتر كوالب يسو أشارة يلي اللبت يسو إرداتا يلي اللبت داغمن يا إمتال بجرسكو كتائي لاي بتشنف كبت كتائي لاي أنكت بدفع بت كتائي لاي بادون إبال كبت كتائي لاي السيزم بلاج إمتال تقبلنا يمتال أتقبلت شو يقولون سو جيتا يمتال بلوت كغنى يقولون سو جيتا أسكينا غانو بلوس يعني بنكغا جيسي جيتا يسوس باتقبلت شو قومو أغنيو تلا كذي پروغرام ستوتو عند نگري هنا جيتا هو أين غام من تيال شو نگر جيتا هو مچينو رزم كلالي تويل شبت كو تايلاي وسي عندو سوچ اوه ينا كالي بالي يسمى چينو سووچ مي گرمو بت سووچ مي دنكو بت يگو ونيت مرافن لکانو يزولا چه متا عندن يا يسوس ودن پيتروس يزو يمتا يادراشا لوت قلفنو አድራሻቹ አሳት ማጅነት አይደለም አላች እኔ ላሳት ማጅነት አልጠራዋችሁ ማለት እኔ አለ ሰዋት ማጅ እንድትሆኑ ነው የጠራዋችሁ ሰፈራችሁን ቀይሩ ቦታችሁን ቀይሩ አላች አንተ ሚገርም እኮ ነው ሰይጣን ወደ ኋላ ነው ያስመለሳችሁ ምንድነው ዛሬ ወደ ኋላ የሚጎትታችሁ ምንድነው ወደ ኋላ የሚስባችሁ ምንድነው ወደ ኋላ ከአባት ከቤተሰብ ከዘር አረግ የሚመጣ ቤተሰብሽን ዳያ አደረገ ቤተሰብሽን በበሽታ የመጣ ዛሬ አንቺ ላይ በኔ ላይ አይሰራም ጮይና መበይ አንተ ሰው ያመህ ብትልሻላ ኦፎል አንድ ደቂቃ ከጎናቹ ያለውን ሰው ወደኋላ አልመለስም በሉ ልክ ነኝ ደዚህ አላችሁ ኢየሱስ ኢየሱስ እንደዚህ አላችሁ መሽቷል ባላችሁበት ሜዳ ላይ ንጋት ይሆናል የሚል ቁልፍ ይዞ መጣ እስቲ ከጎናችሁ ያለውን ሰው ጌታ ዳግመኛ ይመጣል በሉት ተብረክርከህ የመጣ ካለ ስማኝ ደክመህ የመጣ ሰው ካለ ስማኝ ተስፋ ቆርጠህ የመጣ ሰው ካለ ስማኝ ወድቀህ የመጣ ሰው ካለ ስማኝ ሆስፒታል ሄደህ የሆነ ሩንግ አዋጅ ሰምተህ የገባህ እዚህ ሰው ካለ ስማኝ መልእክት ይዤልህ ነው የመጣሁት በተስፋ በቆረጥክበት ጉዳይ ላይ ጌታ ዳግመኛ ይገለጣል የዛሬ 20 ዓመት አምላክ ብቻ አይደለም የምታመልከው ኢየሱስ ትላንትም ዛሬም እስከ ለዘላለም ምንድነው ሕያው ነው ከጎናችሁ ያለውን ሰው ኢየሱስ ሕያው ነው በሉሲ ድገሙና ኢየሱስ ሕያው ነው በሉሲ ድገሙና ኢየሱስ ሕያው ነው በሉሲ አልሰለቻችሁም የድግግሞሽ ሕይወት የድግግሞሽ ኑሮ አልሰለቻችሁም ጌታ ምስክሬ ነው ማይመጥናችሁን ሕይወት መኖር አልሰለቻችሁም ዛሬ ሰብሮ የሚያወጣ ለውጥ የሚያመጣ የእግዚአብሔር እጅ በቤታችሁ ላይ ሁለተኛ አንደኛው ስፍራቾን የሚያስቀይር
ድምጽ ነው የመጣው አረ አሜን ይበሉዋ አሜን ስፍራቸውን የሚያስቀየር ቁጥር 6 ኢየሱስም መረባቸውን በስተቀኝ ጣሉ ታገኛላችሁ አላችሁ በጣሉ ጊዜ ምን አይነት ብዙ አሳ ምን አሉ ይላል ከአሳው ብዛት የተነሳ ሊጎትቱት እነሱ እኮ ለሊቱ ሙሉ ሲሙስ ምን ሲሉ ነበር አሳ አሳውን ለማጥመድ ምንድን እየለፉ እኮ ነው ያደሩት ኢየሱስ መጣና አቅጣጫ ቀየረላችሁ ከዚህ ፕሮግራም በኋላ አቅጣጫው የሚቀየር ሰው አለ እስኪ ከጎናችሁ ያለው አቅጣጫ ይቀየራል በሉስ አይን ይከፈታል በረከትን ታያለ አይንሽ ይከፈታል ምንጮችሽ ታያለሽ አይን ይከፈታል የተከፈተን በር ታያለ ያመነ ሰው ጮህ አሜን ይበለኝ ከጎናችሁ ያለው ሰው ባዶነት በሉስ ያለ ወደ ሙላት ይቀየራል ባዶነት በሉስ ወደ ሙላት ይቀየራል ማጣት በሉትስ በማግኘት ይቀየራል አራ አይሰማኝም ሐዘን በሉስ ወደ ደስታ ይቀየራል ይቀየር በዚህ ሳምንት ሐዘናችሁ ወደ ደስታ ይቀየር አሜን ያለ ሰው አይሰማኝም ግን በዚህ 3 ሳምንት ውስጥ ሐዘን በደስታ ይቀየር በዚህ 3 ሰዓት ውስጥ ሐዘን ወደ ደስታ ይቀየር ያመነ ሰው ካለ እጁ ከፍ አድርጎ አሜን ይበል ማገለግሎ ይህ የእግዚአብሔር ቃል ከሆነ በእነዚህ ቀናቶች ባዶነት ወደ ሙላት ምን ይዞ ነበር እነ ጴጥሮስ ምንድነው ይዞ የነበሩ ባዶ መረብ ነው ይዞ ይመጡ ባዶ መረብ ነው ይዞ የነበሩ ጌታ ኢየሱስ መጣና ዳግመኛ ከተገለጠ በኋላ አቅጣጫ ነው ያስቀየራቸው ባሁን በእናንተ ዕውቀት በእናንተ ችሎታ በእናንተ ኤክስፒሪየንስ ልትይዙ አልቻላችሁም መለኮታዊ አሰራር ላሳያችሁ አለ ጌታ ምስክሬ ነው ማለት ድንገት ብቻ ባዶ ነገር ወደ ሙላት ይቀየራል ማጣት ወደ ማግኘት ይቀየር አሜን ያጣ የነጣ ሰው ዛሬ በኢየሱስም ፍሪያማ ሆኖ ይውጣ እሺ ከጎናችሁ ያለው ሰው ተራው ደርሷል ማለት እሺ ሁለተኛ ቁጥር 7 ኢየሱስም ይወደው የነበረው ማን ጴጥሮስ ከደቀ መዛሙርቶች ውስጥ ጴጥሮስ እንዲህ አለ ባዶ የነበረው ነገር ምንም የነበረው ዜሮ የነበረው መረብ በአሳ ሲሞላ አንድ መፈክር ቃል አወጣ ምን የሚል ቃል ጌታ እኮ ነው እግዚአብሔር ትንቢተ ኤርሚያስ ምዕራፍ 31 ላይ አንድ ቃል አለ ከሴፍ የተረፈው ህዝብ በምድረ በዳ ሞገስ አገኘ ይልና እግዚአብሔር ቃል እንደዚህ ይላል እኔ በዘላለም ፍቅር ወድጄሻለሁ ኖ እንደገና እሰራሻለሁ አንቺም እንደገና ምን ትያለሽ ትሰሪያለሽ ጌታ በጨረሱበትና በተበረከረኩበት በዚህ ሜዳ ላይ መጣና እንደዚህ አላቸው ሰፈር ጓደኛ ጎረቤት የሚነጋገርበትን ነገር አድርጋለሁ በራቹ ደጃፍ ላይ እንደሚል ጥክስ ታስቀምጣላችኋል ጌታ እኮ ነው መቃብሬን የከፈተው ጌታ እኮ ነው ጣልቃ የገባልኝ ጌታ እኮ ነው ይሄን ጂ ፕላስ 3 የሰጠኝ ጌታ እኮ ነው ዶክተር የተናገረውን አዋጅ የገለበጠው ዝም ብላችሁ ሲ ሁለት ጊዜ ጌታ እኮ ነው ጌታ እኮ ነው በል ያመነ ሰው ካለ ጮሆ ጌታ እኮ ነው ይበለኝ እሺ እነ ጴጥሮስ ዕውቅና ለማሰጡ ለጌታ በዚህ ሳምንት ለሚመጣው ለውጥና ጉብኝት ዕውቅና ለእግዚአብሔር ስጡ እግዚአብሔር ክብሩን እንድትወስድ አይፈልግ ና ጴጥሮስ ወዳው ነው ያወጀው አዋጅ ምንድነው ጌታ እኮ ነው እኔ ዛሬ ለምጸልይለት ሰው እንደ እግዚአብሔር ነቢይ አንድ ነገር አረጋግጬ ልንገራችሁ የሚቀጥለው ወይ እሁድ ወይ ማክሰኞ ስትመጡ እንዲህ ብላችሁ ትመለሳላችሁ
ማን ነው ነገርሽን ያስተካከለው? ወቃለ በቤታችሁ ላይ የጌታን አሻራ በዚህ ሳምንት እንድታዩ ጸልይኩላችሁ። እሺ ቀኝ እጃችሁን ከፍ አድርጉና ደገና ይመጣል። ክዶኛል ብሎ ኢየሱስ ጀርባቸው ሰጥቶ ወደ ቀድሞ ስራቸው ተመለሱ ብሎ ኢየሱስ አልቀረ። ስለገባው ቃል ታማኝ አምላክ ስለተናገረው ቃል ማይዋሽ እግዚአብሔር መጣ። በድካምም ቢሆኑ በዝለት ውስጥም ቢሆኑ በውርቀት ውስጥም ቢሆኑ ጌታ መጣና እንደዚህ አለ፣ ባዶ መረባችሁን አምጡ፣ ባዶ ታንኳችሁን አምጡ አለ። ከጎን ከቀኝ የሚስቅ የሚያፌዝ አለ። ኢየሱስ ግን መጣና እንዲህ አለ፣ ዛሬም በቤታችሁና በሕይወታችሁ ላይ ተአምር እንደምሰራ እንድታውቁ አላቸው። አንድ ታላቅ ነገር አደርጋለሁ አለ። መረብ ሲቀደድ አሳውን አመጣና ሞላና አሳያችሁ። ከዛ ጴጥሮስ ኢየሱስ መሆኑን ሲያውቅ ደነገጠ። ይህንንማ ባዶ መረብ በምን ይሞላ? በአሳይ ሞላ። ባዶ ቦታው በሙላት የቀየረው የሰው እጅ አይደለም አለ። ይሄ የሰፈር አገልጋይ አይደለም አለ። ጥለነው ክደነው ጀርባ ሰተን የተመለስ ነው። አሁንም እስከነ ድካማችን ሊፈልገን እስከ ምን ድረስ መጣ? እስከ ባህር ዳር ድረስ መጣ። ልጆቹ የሚበላ ነገር አለ ብሎ ጠየቀናል። ሚገርም ነገር ነው። እዛ ፋይናሊ ላይ ጴጥሮስ የውስጡ አይኑ ሲበራ ጌታ መሆኑ ሲያውቅ እንደዚህ አለ፣ ይሄ ባዶ አሳ በመሙላት የሚታወቀው ጌታ እኮ ብቻ ነው። አይተናል አለ። ከዚህ በፊትም ባዶ ምድረ በዳ ላይ 5000 ሰው በሁለት አሳና በአምስት እንጀራ ሲያበላ ሲመግብ አይተናል። 12 መሰው ሲነሳ አይተናል። ትላንት ያሻገረሽ እግዚአብሔር ዛሬም ያሻግርሻል። ትላንት ያኖረህ እግዚአብሔር ነገም ዛሬ ምን ይላል? ያኖራል። እስቲ ከጎናችሁ ያለው ሰው እግዚአብሔር ያኖራል በሉ። የተሸነፋችሁበት በሚመስል ሜዳ ላይ በጨረሳችሁበት ሜዳ ላይ ኢየሱስ ይመጣል። መጀመሪያ ሲገለጥላቸው ልጆቹ የሚበላ ነገር አለ ብሎ ነው። እነሱ ምን ብሎ መለሱለት? ምንም አንዳችም የለም ነው። ቁጥር 9 ምን ይላል? አብዬ ቁጥር 9 የሚለውን ስሙ። ወደ ምድርም በወጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። ከየት ነው የወጣው? ፍሙና አሳው ከየት ውስጥ ነው የወጣው? ከባህር ውስጥ ነው የወጣው። ከጎናቸው ያለውን ሰው በዚህ ሳምንት የታምራት ቻፕተር ይከፈትልሃል በሉት። ታምናላችሁ? እስ ይከፈት የሚል ሰው ወንድም አለ። እንዴት ነው ከባህር ውስጥ እሳት የሚወጣው? ሊወጣ ይችላል ወይ? አይችልም። እንዴት ነው ከባህር ውስጥ የሚበጣጠስ እንጀራ የሚወጣው? አጥምዶ እስኪመለሱ ድረስ ወደ ምድር እስኪደርሱ ድረስ ወጥቶ ጠበቃችሁ። ከጎናችሁ ያለው ሰው ወጥቶ ይጠብቀሃል በሉት። እስቲ ቀድሞ ይጠብቀሃል በሉ። ብድግ በሉና ለሁለት ሰው ያ ነገር ቀድሞ ይጠብቀሃል በሉት። እስቲ ተናገር፣ ያ ነገር ቀድሞ ይጠብቀሃል በሉስ። ወደ ምድር ሳይደርሱ ምኑ ጠበቃቸው? አሳው አንድ፣ እንጀራው ሁለት፣ እሳቱ ፍም፣ ሶስቱ ነገር ቀድሞ ጠበቃችሁ። ከምን ወጥቶ ነው ቀድሞ ይጠበቃል? ከምን ውስጥ? ከባህር ውስጥ። አሳ ነው ከባህር መውጣት የሚችለው? እሳትና እንጀራ ሊወጣ አይችልም። አመናችሁም አላመናችሁ፣ እግዚአብሔር ከአለት ውስጥ ውሃ ካፈለቀ፣ ከአለት ውስጥ ማር ካፈለቀ፣ ከድንጋይ ውስጥ ውሃ ይፈልቃል? በፍጹም አይፈልቅም። ማር ይወጣል? አይወጣም። ሰፈር ውስጥ እንዴት ተባረከ? ምናቆ ሰው አይደል? እንዴት መንታ ወለደች? የሎጥ ሳምንት ብሎናል አለ ጌታ። የሎጥ ወር ብሎናል።
በዚህ 3 ሳምንት ውስጥ እግዚአብሔር እጃችሁን በአፋችሁ ውስጥ ክጭኑ የተአምራት ምዕራፍ ውስጥ ያስገባቸዋል። እስቲ ከኔ ጋር ብድግ በሉና ገብቻለሁ በለኝ። የመጨረሻ የመጨረሻ እስቲ ከጎናችሁ ያለውን ሰው ወደ ለውጥ ምዕራፍ ገብቻለሁ በሉት። ጠላት ያየ ገብቻለሁ በሉት። ጎረቤት ቤተሰብ ያየ የገባ ሰው አለ እዚህ ቤት? እዩ ለመርቃችሁ የሰው እጅ የሌለ የታምራት በር ይከፈትላችሁ። የትኛውም በስማቸው የታወጀ አዋጅ የተገለበጠ ይሆን። እንደገና እግዚአብሔር በክብር ይገለጥልሽ። በቤትሽ ላይ እግዚአብሔር በክብር ይገለጥ። በህይወታችሁ ላይ በክብር ይገለጥ። በደከማችሁበት ጉዳይ ላይ በክብር ይገለጥ። በትጥቃችሁ በተፈታ ጉዳይ ላይ በክብር ይገለጥ። እስቲ 3 ጊዜ ተአምራት ይሆናል። የመጨረሻ የመጨረሻ ጥቅሱን ብቻሉ ወይ ቤታችሁ ጌታ ኮኖ የሚለውን ጥቅስ ቤታችሁ ደጃፍ ላይ ለጥፉ። ሰው ሁሉ መነጋገሪያ የሚሆን ነገር ካልሆነ መታችሁ ጠይቁኝ። ይችላል ጌታ? እስቲ አንድ ሰው ጮ ጌታ ይችላል ይበለኝ።